ሰላም ተመልካቾቻችን እኔ ሊዲያ ሰለሞን ነኝ የሊሲያ ስራ አስኪያጅና መስራች ነኝ። ሊሲያን ለማታውቁት ሰዎች ኦንላይን የስነ ልቦና ምክር አገልግሎት ፕሮቫይድ የምናደርግበት አዲሱ ካምፓኒያችን ነው። ስለኛ የበለጠ ማወቅ የምትፈልጉ ከሆነ እንዲሁም ደግሞ የሰርቪሳችን ተከፋይ መሆን የምትፈልጉ ከሆነ ከዚህ ቪዲዮ ታች ባስቀምጥላችሁ ሊንኮች እኛን ኮንታክት ማድረግ ትችላላችሁ ማለት ነው። ከዛ ባለፈ ይሄንን የዩቲዩብ ቻናል ሰብስክራይብ የሚለውን በተን ነክታችሁ የደውሏን ምልክት በመንካት ከዚህ በኋላ የተለያዩ ቪዲዮዎች ስንለቅ ኖቲፊኬሽን እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ወደ ዛሬው ቪዲዮ ከመሄዳችን በፊት ላስት ዊክ የምታስታውሱ ከሆነ ሰርፕራይዝ አናውንስመንት ነበረን። 500 ሰብስክራይበሮች ሪች ካረግን በኋላ የተለያዩ ፕራይዝ ያላቸው ኮምፒቲሽኖች እንደሚኖሩ ኖቲፋይ አድርጌያችሁ ነበረ። በዛም መሰረት አብዛኞቻችሁ ይሄንን ቻናል ሼር እንዳደረጋችሁ ተመልክቻለሁ። የሰብስክራይበራችን ነምበሮችን በተወሰነ ጨምሯል። አሁን ከዚህ በኋላ ያላረጋችሁ ሰብስክራይበሮቻችን ካላችሁ እንዲሁም ደግሞ ያረጋችሁ ሆናችሁ ለተለያዩ ሰዎች መጨመር ይችላሉ የምትሉ ከሆነ በተለያዩ ቴሌግራም፣ ፌስቡክ እንዲሁም ደግሞ በሌሎች ሶሻል ሚዲያዎች ሼር በማድረግ ያንን ቁጥር ሪች እንድናደርግ እንድትረዱን እጠይቃለሁ ማለት ነው። የዛሬው ቪዲዮ የሚሆነው ስለ ሪጀክሽን ነው። እንቀጥ እሺ ሶ የዛሬ ቶፒካችን የሚሆነው ሪጀክሽን ነው። ሶ ቤሲካሊ ሪጀክሽን ብራድ የሆነ ሳብጀክት ነው። እስቲ ወደ ዴፊኒሽኑ እንሂድ። ሶ ቤሲካሊ ሪጀክሽን it's like it can be as simple as saying no to a coffee, like የሆነ ሰው ካፊ ኦፈር ሲያረጋችሁ ኖ ከማለት አንስቶ it can range up to like የሶሳይቲ አንድ ሰው ላይ የሚያሳድረው ተጽዕኖ፣ አይዞሌሽን፣ ግፊት የመሳሰሉት ጋር ሊደርስ ይችላል ማለት ነው። so that's why I said rejection ብራድ የሆነ ሳብጀክት ነው። so በአማርኛ ለመተርጎም ሪጀክሽን አለመቀበል ወይም ደግሞ የመግፋት ወይም የመገፋት ስሜት ሊሆን ይችላል ማለት ነው። እና ሲምፕሊ ዲፋይን ሲደረግ አንድን ነገር ወይም አንድን ሰው pushing them away ማለት ነው። በቃ ያለ መፈለግ ሲቹዌሽን ነው ሪጀክሽን ተብሎ የሚጠራው። ሶ ላይክ ሪጀክሽን ከፋሚሊም ሊመጣ ይችላል፣ ከጓደኞችም ሊመጣ ይችላል፣ ከሮማንቲክ ፓርትነር ሊመጣ ይችላል፣ እንዲሁም ደግሞ the worst one ከራሳችንም ሊመጣ ይችላል ማለት ነው። እንደገና ሪጀክሽን ሲባል ሶ ላይክ በአብዛኛው ሰው ኤክስፔክት የሚያደርገው ኢትስ ላይክ the large scale things ማለት ነው። ሪጀክሽን ግዴታ ኖቲሴብል ነው ማለት ላይሆን ይችላል። it can be like ሰትል የሆነ ነገር ሊሆን ይችላል። ግልጽ ማለት እንዴት ነው? በጣም ግልጽ ተደርጎ የማይታወቅ ነገር ሊሆን ይችላል ማለት ነው። ለምሳሌ እዚህ ጋር ኤግዛምፕል ለመስጠት አሁን በጣም በትልቅ ሲቹዌሽኖች ከሆነ ለምሳሌ ካፕል የነበሩ ሰዎች ብሬክ አፕ ሲያደርጉ በአንደኛው ሰው ዲሲሽን ምክንያት እኔ ከዚህ በኋላ ይሄ ሪሌሽንሺፕ ውስጥ መቀጠል አልፈልግም እዚሁ ጋር ቢበቃ ይሻላል ብሎ ብሬክ አፕ ሲያደርጉ ለዛኛው ሰው እንደ ሞር ኦር ሌስ እንደ ሪጀክሽን ነው የሚቆጠረው ማለት ነው። ይሄ በተለቅ ባለው ኦብቪየስ በሆነው መንገድ ስናየው ነው። ሳትል በሆኑ መንገዶች ደግሞ ለምሳሌ እንዴት ነው አንድ ሰው በእናንተ ጋር ሲያልፍ የሆነ ምናምን ነገር ብሎ ሊያልፍ ይችላል። ለእነሱ ራሱ ታውቃቸው ሊሆን ይችላል። it can be an instinct ግን ላይክ ያ ኦን ፐርፐዝ ያልተደረገ ነገር ሊሆን ይችላል፣ ኦብቪየስ ያልሆነ ነገር ሊሆን ይችላል። ግን ሲን it happened እና ያ እንደ ሪጀክሽን መቅጠር እንችላለን ማለት ነው። ኦኬ ሶ you might ask like የሪጀክሽን ኮዙ ምንድነው ብላችሁ ልጠይቁ ትችላላችሁ። well that's a $1 million question። ምክንያቱም አብዛኛው ሰው እንደሚያስበው it's not always ሪጀክት የተደረገው ሰው ፎልት አይደለም ያ ሪጀክሽን ኦከር ያደረገበት ምክንያት ማለት ነው። ምክንያቱም የዛኛው ሰው ሪጀክት ያራጊው ሰው የነሱ አስተሳሰብ እዚህ ጋር ፋክተሪን ያደርጋል። አሁን ለምሳሌ ኢንሴኩሪቲ ያለበት ሰው ብለን እንያዝና ለምሳሌ በፊዚካል አትራክቲቭነቱ የማይተማመን ሰው በራሱ ፊዚካል አትራክቲቭነስ ኮንፊደንስ ያለው ሰው ሪጀክት ሊያደርግ ይችላል። ኦንሊ ቢካዝ እሱ የሌለው ኳሊቲ እዛኛው ላይ ስላለ ብቻ የራሱ ኢንሴኩሪቲ ፑሽ አርጎት ሪጀክት ሊያደርገው ይችላል ማለት ነው። it doesn't mean የዛኛው ሰው ጥፋት ነው ማለት አይደለም። ሶ ግዴታ የዛኛው ሰው ጥፋት ላይሆን ይችላል፣ የነሱ አስተሳሰብም እዚህ ጋር ፋክተሪን ያደርጋል ማለት ነው። ከዛ ባለፈ ሌላ የሪጀክሽን ኮዝ ሊሆን የሚችለው ይሄ ደግሞ በጣም ላይክሊ የሆነ ኮዝ ነው፣ የነሱን ኤክስፔክቴሽን ሚት ማድረግ ሳይቻል ሲቀር ማለት ነው። ሶ ላይክ አንዳንዴ ኤክስፔክቴሽናቸው ሪያሊስቲክ ሊሆን ይችላል እና ሪጀክት የተደረገው ሰው ያንን ሚት ማድረግ ስላልቻለ ሊሆን ይችላል። ስፔሻሊ አሁን ለምሳሌ በእንዴት ነው በጃብ አፕሊኬሽኖች እነዚህ ነገሮች ላይ በግልጽ ሊናገሩ ይችላሉ። እኛ የጠበቅነው ይሄን ክራይቴሪያ ነው፣ ያንን ማሟላት ስላልቻላችሁ ለዚህ ስራ አልተመረጣችሁም። ሶ ይሄ ኤክስፔክቴሽኑ ሚት ሳያደርጉ ሲቀሩ ነው ማለት ነው። ግን አንዳንዴ ኤክስፔክቴሽኖቹ በጣም እንዴት ነው
ሃይ ሌቭል ወይም ሃይ ስታንዳርድ ይሆናሉና ላይክ ፐርፌክት የሆነ ሰው ካልሆነ በስተቀር ያን ሚት ማድረግ የማይችልበት ሲቹዌሽን ላይ የራሳቸው በጣም ከፍተኛ ኤክስፔክቴሽን ስላለ ብቻ ነው ሪጀክሽኑ እንትን የሚባለው ማለት ነው እንጂ ያኛው ሰው ሳይጥር ቀርቶ ሳይሆን የነሱ ኤክስፔክቴሽን ግን ሚት ለማድረግ የሚቻል ነገር ስላልሆነ ሊከሰት ይችላል ሪጀክሽን ማለት ነው። እሺ ሶ አሁን ደግሞ ሊስታክ ላይክ how to get over rejection ስለሚሉ ቲፖች ደግሞ እናውራ። ሶ ቤሲካሊ ላይክ ሰው ሪጀክት ሲደረግ ወደ አንገር ሊገባ ይችላል፣ ኤንዛይቲ ይኖራል፣ ዲፕሬሽን እንደገና ደግሞ የቅናትና የሳድነስ ፊሊንጎችም ሊመጡ ይችላሉ። ዲስ አር ኖርማል ግን ስቲል አት ሳም ፖይንት ደግሞ ፌስ አድርገን ከዛ የሪጀክሽን ፌዝ እንዴት ነው ማለፍ ይኖርብናል አይደለ? ሶ እነዚህ ቲፖች ይጠቅማሉ ብዬ አስባለሁ ፐርሰናሊ። ኦኬ ሶ አንደኛው ላይክ ናት ቱ ቴክ ኤቭሪቲንግ ፐርሰናሊ። ምክንያቱም እንዴት ነው ሁሌ ሪጀክት የምትደረጉበት ምክንያት ኢት ማይት ናት ቢ ዮር ፎልት ብያለሁ አይደለ ቅድም። ሶ ግዴታ እናንተ ወርዚት ስላልሆናችሁ ኦር ደግሞ የሆነ ነገር ስላላጠፋችሁ ላይሆን ይችላል ሪጀክት የተደረጋችሁት። እንደ ሲቹዌሽኑ ይለያያል። ግን ስቲል ሁሉም ነገር ፐርሰናል አለመውሰድ በተወሰነ ሌቭል ከሪጀክሽን ጌት ኦቨር ለማድረግ ይጠቅማል። አሁን ለምሳሌ ጃብ አፕሊኬሽን ላይ ሁለት ሰዎች ለስራ አፕላይ አድርገው ከዛ በኋላ አሁን ይሄ የስራ የሚቀጥረው ሰው አንድ ሰው ብቻ ቢሆን ማስገባት የፈለገው ከዛ በኋላ ላይክ አንደኛው ወይ ተጨማሪ ክራይቴሪያ ስላሟላ ኦር ደግሞ ኢቨን ክራይቴሪያውን ሁለቱም ሚት አድርገው ያኛው ጀስት ቦነስ ፖይንት ስላለው ብቻ ሊያስገባ ይችላል። ዳት ደዝ ናት ሚን ያኛው ሰውዬ ወይም ያልገባው ተቀጣሪ በእነሱ ጥፋት ነው ማለት አይደለም። ሶ ሁሌ ራሳችን ላይ እንዴት ነው ብሌም ማድረግ ሳይሆን ጀስት ሪዝኔብል በሆነ መንገድ የሪጀክሽኑን ኮዝ ማጥናት ተገቢ ነው ብዬ አስባለሁ ማለት ነው። ከዛ ባለፈ በአብዛኛው ላይ ከአውትሳይድ ከሚመጣ ሪጀክሽን በላይ የራሳችን ሪጀክሽን ነው በጣም ፔንፉል የሚሆነው። ምክንያቱም ከውጪ ይሄንን እንዴት ነው ሪጀክሽን ብዙ ጊዜ በሰማነው ቁጥር ላይክ ከፋሚሊ ሊሆን ይችላል፣ ከጓደኛ ሊሆን ይችላል፣ ከሮማንቲክ ፓርትነር እነዚህ ከውጪ ብዙ በሰማናቸው ቁጥር ከዛ አት ዘ ኤንድ ኦፍ ዘ ዴይ ራሳችንን ሪጀክት የምናደርገው ማለት ነው። ከዛ ይሄ ዊ ሃቭ ላይክ የውስጥ ክሪቲክ አይደለ? ሶ ላይክ አሁን ለምሳሌ በሴቶች ኤግዛምፕል ለመስጠት ከጓደኞቿ ጋር ጌት ቱጌዘር ቢኖራት ከዛ ላይ ለባብሳና ልክ ልትወጣ ስትል መስታወት ጋር እንዲስታልፍ ምናምን ነገር ምናምን ነገር እንደዚህ ለብሰሽ ነው የምትወጪው ዩ ኖ ዋት ዴይ አር ጎይንግ ቱ ሴይ አይደለ? ይሄ ልብስ አንቺን ፊት አያደርግሽም ኦር ደግሞ እንዴት ነው እግርሽ በጣም ይታያል ኦር ምናምን እነሱ የማይሏት ነገር ራሱ እንዴት ነው በራሷ እየፈጠረች ለራሷ የምትለው ይኖራል ኢነር ክሪቲኳ ማለት ነው። ሶ ይሄን ነገር በጣም ለማቆም መሞከር አለብን። ምክንያቱም ሰው በውስጡ ከራሱ ጋር ኮሚኒኬት ያደርጋል ኦብቪየስሊ፣ ግን ከራሳችን ጋር ኮሚኒኬት ስናደርግ እንደ ቤስት ፍሬንዳችን ነው እንጂ እንደ ቡሊያችን አይደለም መሆን ያለበት። ሶ ያንን ነገር በተቻለ መጠን ስቴፖች ወስዶ ማለፍ ተገቢ ነው ብዬ አስባለሁ። ከዛ ባለፈ ኢንስቴድ ኦፍ አሁን ለምሳሌ ሪጀክሽን ሲደርስ ኢንስቴድ ኦፍ ትራይንግ ቱ ፎርስ ስማይል ይሄ ፌክ የሆነ ስማይል አሳይቶ ጀስት ከሌላው ሰው ፔኑን ደብቆ ከማለፍ ቴክ ሰም ታይም ቱ ፕሮሰስ። ምክንያቱም አሁን ሪጀክሽን ላይክ ኢሞሽናል ፔን ሊያመጣ ይችላል አይደለ? ሶ ያንን ቁጭ ብሎ አስቦበት ፕሮሰስ አድርጎ ላይክ ዲስ ሃፕንድ በቃ አይ ጋት ሪጀክትድ፣ ይሄ ኢፍ ኢትስ ሰምቲንግ አይ ካን ወርክ ኦን እሰራበታለሁ። ግን ይሄ ምንም መቀየር የማልችለው ነገር ከሆነ ደግሞ በቃ አይ ሃቭ ቱ አክሴፕት አት ዲስ ራውንድ ይሄ ነገር መሆን አልቻለም፣ ሜቢ ኔክስት ታይም ኦር ደግሞ ይሄ ነገር ለእኔ የማይሆን ከሆነ ደግሞ ሌላ አይነት መንገድ ፐርሲው ያደርጋለሁ የሚለውን ቁጭ ብሎ ቴክ ታይም ቱ ፕሮሰስ እንጂ ላይክ ፌክ ስማይል ማሳየት ማንንም አይጠቅምም ማለት ነው። እናንተንም የምታሳያቸው ሰዎች ላይም ምንም የሚያመጣው ጥሩ ኢምፓክት የለም። ኦልሶ ላይክ ፎር ዘ ሴክ ኦፍ ሀርቲንግ ዩ ብቻ ይሄ ሪጀክት ከሚያደርጓቸው ሲቹዌሽኖች ውስጥ ለመውጣት ሞክሩ። ማለትም የእናንተ ጥፋት ሆኖ ሳይሆን አይ ዶንት ኖ ላይክ የሆነ አጀንዳ ፉልፊል ለማድረግ ኦር ደግሞ እናንተን ኦን ፐርፐዝ ለመጉዳት ብቻ ያለ ምንም ምክንያት ሁሌ ሪጀክት የሚያደርግባቸው ሲቹዌሽኖች ውስጥ ካሉ ከዛ ውስጥ ለመውጣት ሞክሩ። አይዘር ታክ ቱ አ ፍሬንድ ወይም ደግሞ በራሳችሁም ይሄንን ፌስ አድርጋችሁ ከዛ ሲቹዌሽን ራሳችሁን አግልሉ ማለት ነው። ከዛ በተጨማሪ ግን ሊሲ ያለላችሁ ከዚህ ነገር ጋር ከሌላም ኢሹ ጋር ሄልፕ የምትፈልጉ ከሆነ የኛ ሳይኮሎጂስቶች እናንተን ለመርዳት ቁጭ ብለው እየጠበቋችሁ ነው። ሶ ኑ ካውንስሊንግን ውሰዱ።
and live a better life ማለት ነው እሺ ቪዲዮን ተከታተልን ተመልሰናል የዛሬው ፕሮግራም ተመሽታችኋል ብዬ አስባለሁ ከዚህ ቪዲዮ ጋር በተገናኘ የተለያዩ ኮሜንቶች ካሏችሁ ከዚህ ቪዲዮ ስር ኮሜንት አድርጋችሁ መናገር ትችላላችሁ ማለት ነው እንዲሁም ቀጣይ የምንሰራቸውን የተለያዩ የቪዲዮ ሐሳቦች ካላችሁ እንዲሁም ተጨማሪ ነገሮች ማውራት የምትፈልጉም ከሆነ በዚህ ቪዲዮ ስር ኮሜንት ማድረግ ወይም ደግሞ በሶሻል ሚዲያ ሊንኮቻችን እኛን ኮንታክት ማድረግ ትችላላችሁ ማለት ነው እሺ ቀጣይ እስከምንገናኝ ድረስ መልካም ጊዜ ሊሲያ we are here for you